ያኔ ተፈጥሮ ወጥቷል። ፕላስቲክ ነው አሁን ያለው ቱቦ። የልብ ቧንቧ ጥበት ነው ህመሙ። ጠቦ ተበላሽቷል። በቃ አሁን መቀየር አለበት በአስቸኳይ። ቢቀየር ደግሞ አሁን እንደ በፊት ፕላስቲክ አይደለም። ከዚህ በኋላ መከፈት ስለሌለ በብረት ነው። ህይወቴን ታደጉልኝ። ድንግል ማርያም ስም ማጸናችኋለሁ። ጤና ይስጥልኝ የተከበራችሁ ወንድሞቻችን፣ እህቶቻችን፣ አባትና እናቶቻችን፣ እግዚአብሔር ይወዳችሁ ህጻናት ጭምር በያላችሁበት አገር ሰዓት አቆጣጠር ሰላምታ ይድረሳችሁ ላለሁኝ። ዛሬ እንግዲህ ያቀረብንላችሁ እህታችን በጣም ጎበዝ ጠንካራ ተማሪ እንደሆነች ሰምቻለሁኝ። በዛ ደግሞ አሁን ህይወትን መስርታ ቤተሰብ መስርታ እየኖረች ናት። ነገር ግን የህመም ፍቅር ስለገጠማት እንስማት። እሷን ሰላም ጤና ይስጥልኝ፣ እንደምን ዋልሽ? እግዚአብሔር ይመስገን። እየበረታሽ ነው? ደህና። ስምሽ ማን ልበል? ስሜ እመቤት ከበረ ይባላል። እመቤት ከበረ? አዎ፣ እመቤት ከበረ። እስቲ ከትምህርትሽ እንጀምር። እስቲ የትምህርትሽ ነገር እስቲ ከኤሌመንታሪ ጀምረሽ እስካሁን እስካለሽበት ድረስ ለማስረዳት ጥረት አድርጊ። ያው ትምህርቴን ኤሌመንታሪ ደጃዝማች መርሰመታ ነው የተማርኩት። በ99 ሚኒስትሪ ወስጄ ማለት አምጥቼ ውጤት ትንሽ አሞኝ በጣም ፈተና ላይ ነበርኩ። ብዙም ባይሆን ውጤት አምጥቼ ከሚኒስትሪ ላይ አለፌ ወደ የካቲት 23 እዛ ገብቼ ሁለተኛ ደረጃ ገብቼ በመሙ ምክንያት መቀጠል አልቻልኩ። 2000 ላይ አቋረጥኩኝ። ከዛ በኋላ ደግሞ ከተሰራልኝ በኋላ 2002 ላይ ቀጥያለሁ። 9ና 10ን በሪፕ መቶልኝ። ግን ያው አሁንም ብዙም አመርቂ ስላልነበረ ጤናዬ በዛ ምክንያት በሪፕ መቀጠል አልቻልኩም። ከዛ እንዴት ነው 10 አቆምኩኝ ማለት ነው። ትምህርት እንትን ቀላል የሚባል ከፍተኛ 7 በሙያ እዛ ውስጥ እኔም በማይጎዳ መልኩ ጀምሬ ነበር። ሆቴል ኤንድ ቱሪዝም የሚል ግን እሱም ሀውስ ኪፒንግ ውስጥ ከተቱን እና አልቻልኩም። እኔ ለማር አልቻልኩም። አሁንም እንደዛው እያመመ መጣ። በዚህ የተነሳ ትቻለሁ። ትምህርቱን አልቀጠልኩም ማለት ነው። ግን ለትምህርት ያለሽ ፍቅር እና ክብሮት እንዴት ነበር? እስቲ ማየት ይገለጽ። ትምህርት በጣም ወዳለው ብዙም ላለማቋረጥ ራሱ ብዙ ጥረት አድርጌ ነበር። ያው ከአቅም በላይ ሲሆን ሁሉንም ተውኩት። ምክንያቱም በሽታው መጨናነቅን አይፈልግም። በቃ ራስን ፍሪ ማድረግ ነበር የሚፈልገው እና በዛ የተነሳ የትምህርቴን ነገር ትችው። እስቲ በዛ አጋጣሚ ወደ ህመሙ ደግሞ ስለ ጤናሽ እናውራና የጤናሽ ሁኔታ ምንድን ነው? ህመሙ መች ጀመረሽ? በዚህ በህመሙ ዙሪያ ደግሞ የገጠሙሽ ፈተናዎች አንዱ ያው የት እንደነገርሽኝ የትምህርት ላይ ተጽዕኖ አድርጎብሻል። ሌሎች ደግሞ ቤተሰባዊ ሊሆን ይችላል፣ የአኗኗረሽ ሊሆን ይችላል፣ ብዙ ነገሮች ይኖራሉ እና ከዚህ አንጻር እያደረግሽ የህመምሽንም ስያሜው ሁኔታውን ንገሪኝ። ህመሙ የጀመረኝ ተማሪ የልብ ቧንቧ ጥበት ነው ህመሙ እና በ97 አካባቢ ነው የጀመረኝ ተማሪ እያለን ማለት ነው። እና በቃ አንድ ሳምንት እማራለሁ፣ አንድ ሳምንት ቀራለሁ። በጣም ያስቸግረኝ ነበረ ህመሙ ማለት ነው። እና እንደዛ እያልኩኝ እየጣርኩኝ ግን መጨረሻ ላይ በ2000 ላይ በቃ መምህራኖቼ ማቆም አለብሽ ትምህርቱን
መከተላት ጂም ከዚ በላይ ላይ ለምን ሲሄድም ወደ ካቲት ዳገት አለ ትንሽ ዳገታማ ነው ወጣ ስንል ምንም በቃ አልቻልኩም ደም ምናምን ያስተፋይ ነበር እዛ እስከደርስ ድረስ እዛ የተነሳ ትምርት ቤት እስከደርስ ደም ምናምን ያስተፋይ ነበር በቤተክርስቲያንም ታገለግይ ነበር አይደል? ስራጌል ቤተክርስቲያን ሰንበት ተማሪ ነበርኩኝ ከዛም ብዙም ማገልገል አልቻልኩም እንደዚህ እግር መንገድ እየከለከለኝ ምናምን ሲመጣ ያ አልፎ አልፎ መገኘት ጀመርኩኝ ከዛ ደግሞ ያው እግዚአብሔር እድል ደረሰኝና ከቅዱስ ጳውሎስ እዛ ነበር እመከታተለው እና የውጪ ድርጅት ሲመጣ መቼ ማለት ነው በ2000 በሁለት መጀመሪያ በ98 አካባቢ እንትኖች መጣው ነበር እንደዚህ ከአረብ ሀገር የሚመጡ እና መጣው የቅዱስ ጳውሎስ ሆስፒታል ዶክተር እንደዚህ ለምርመራ ልኮኝ ግን ባለቀ ሰዓት ሆነና እንደዚህ አይተውኝ መድኃኒት አዘውልን ሄዱ እንመለሳለን አሉና ግን አልመጡ ቀሩ በዛ ማለት ነው ከዛም ድጋሚ አሁንም ሌላ እንደዚህ ሲመጡ በ2001 እንደዚህ ቻንስ ደርሶሽ ነው ተብዬ ስጠራው ጦር ኃይሎች ሆስፒታል አሜሪካኖች የመጡ ነበሩ እዛ ኦፕራሲዮን እንትን ሁላ የዛሬ 12 ዓመት ያው የልቤ ቧንቧ በጣም ጠቦ ተበላሽቷል በፊት አንድ ነበር እያለ ሁለት ሆነ ሁለቱም የልብ ቧንቧዎች ማለት ነው ተበላሽቶ ነበር እሱን ኦፕራሲዮን አደረጉልኝ አንደኛውን ደግሞ ጥገና አደረጉልኝ ሶስተኛው ማለት ነው ሶስተኛው የልብ ቧንቧይ እና ፕላስቲክ ነበር ያደረጉልኝ በዛ ሰዓት እሱ ተቀየረልኝ አዎ እግዚአብሔር ይመስገን ያው አልፎ አልፎ ቢሆንም ከበፊቱ ጥሩ ሆኖ ነበር እግዚአብሔር ይመስገን አሁን ላይ ከተቀየረልሽ እንግዲህ ይሄ አሁን ያልሽኝ የህክምና ሁኔታ ከተቀየረ 12 አመት አልፎታል አሁን ላይ አክም ቤስቴጅ ምን አሉሽ ምን መደረግ እንዳለበት እንትናለሽ አው እንዲከተተል ነበርኝ ያዩኛል ግን ያው እነሱም ያደረጉን ከ10 እስከ 15 አመት ገደብ ሊቀየር ይችላል የሚል ገደብ ሰጥተውን ነበር ግን 10ን አልፎ ያው 12ኛ አመቱ ላይ እንዲም ማየው አሁን የበፊቱ ህመም መጣ አሁን ደግሞ ከቅዱስ ጳውሎስ ሆስፒታል አዩኝና ውጤቱ ሁሉ መረመሩና አንደኛው ፌል አርጓል ቧንቧው እስቲ ጠቦ ተበላሽቷል በቃ አሁን መቀየር አለበት ባስቸኳይ እና እዚ ደሞ ያው ምናቀው ነገራችን ሁኔታ ለዛ በቃ ከውጭም የሚመጡ ይሉ ጳውሎስ ሆስፒታል ጳውሎስ እዚ መስራት አንችልም እስቲ ወደ ጥቁር አንበሳ አስቸኳይ ሪፈር ያው ይሄ የቅዱስ ጳውሎስ ሪፈር ወደ ጥቁር አንበሳ ይጻፉልኝ ነው አስቸኳይ በሚል ማለት ነው እኮ ያነሱኝ ነው ይሄን ውጤት አይተው ነው ለጥቁር አንበሳ ሪፈር ባስቸኳይ እንዲቀየር ትቦቹ ስለተበላሹ የሚል ይጻፉልኝ ማለት ነው ይሄ ደግሞ ያው እርግጠኛ ለመሆን ትንሽ አጠራጣሪ ስለነበረ ቼክ አደረግን አዲስ ቦሌ የልብ ህክምና እዛም ያለኝ እንደ ጳውሎሶቹ ነው በጣም አንደኛው ስቲል መስራት አቆሟል ጊዜ አይፈልግም እና አንደኛውና ያ የተጠጋ ነው እሱም እንደዛው እየተበላሸ ነው አንደኛው ግማሽ ላይ ነው አንደኛው መስራት አቆሟል አንደኛው ግማሽ ላይ ነው አሁን በአንደኛው ብቻ ነው ማለት ነው እየሰራን ያለ ነው ይሄ ደግሞ የዛሬ 12 አመት ውጮቹ የሰሩልኝ ያው የቀየሩልኝ ሁለት ቫልቭ
የሱ ጤት ነው እነዚህ ማለት ነው። የጦራይሎች አዎ ጦራይሎች አዎ ነው ማድረግ የሚገባን ጥንቃቄ ምናምን ነው። የጻፉት ወረቀት ነው። እነዚህ አሁን የምንጠቀማቸው መድኃኒቶች ናቸው። ቢዛንቲን መርፌ ነው። ላሲክስ ዲጎክሲን ምናምን የምወስደው መድኃኒቶች እነዚህ ማለት ነው። አሁን ቧንቧውን እስኪቀየር እንዲያገዛው ማንም ይገዛቸው። እነዚህ እንዴት ነው የምትገዛው? እነዚህን ከዋጋ ከመንግስት ሆስፒታል ነው የምወስደው። ይሄ የምትመለከቱት ደግሞ ሕክምናው የሚደረገው ብር ወጪ አስፈላጊ እንደሆነና ለሚመለከተው ሁሉ እንድታግዙኝ በሚል የተሰጠኝ የኦፕራሲዮን የሚሰራበት ሐኪም ቤት ወረቀት ነው ይሄ። አቅም ስለማይፈቅድ ህክምና ጣቢያው እንትን ተቋሙን ጠይቀሽ እንዲጽፉልሽ የህክምና የምታደርጊበት ማስረጃ ጽፈውልሽ ነው። እንዴት ነው ታዳውን ኑሮ? ትዳር መስርተሻል? አዎ አግብቻለሁ። ያገባሁት በ2011 ግንቦት ላይ ነው። አዎ ገና 2 ዓመት ሊሆነኝ ነው አገባሁ። ልጅ አልመጣም ትንሽ በነበረብኝ ያዘን ተጨናቀፈብኝ። ትንሽ ማዘራ ሞት ነበር። እናት ሰርፈዋል? እሷ የለችም በህይወት። የዛሬ አመት አረፈች። ነፍሳቸውን ይማር እግዚአብሔር። አሁን ላይ ህክምና ታየሽ? ቶሎቄር ተባለ? አዎ አስቸኳይ ነው እንደዚህ ስራ ስላቆመ አሁን በአስቸኳይ መውጣት ከሌለበት። ለምን አላስቀየርሽም? ከአቅሜ በላይ ነው የተጠየቅኩት። ቫልቡን ለማስቀየር አሁን የሚቀየርልኝ አንደኛ ሪስክ ያለው ኦፕሬሽን ነው፣ በጣም ከባድ ነው። ሁለተኛ እንዳሉት ሶስተኛው መጠገን የለበትም። ከዚህ በኋላ መከፈት የለም። ሀርድ ነው አሁንም ራሱ ማለት ነው፣ በጣም ከባድ ነው እና ቢቀየር ደግሞ አሁን እንደ በፊት ፕላስቲክ አይደለም። ከዚህ በኋላ መከፈት ስለሌለ በብረት ነው የሚገባልኝ ማለት ነው። እና ሶስቱም ነው መቀየር ያለበት። ጥገና ነው ግን ከዚህ በኋላ መከፈት አይችልም አንደኛው ማለት ነው። ስለዚህ ሶስቱም መቀየር አለበት በአስቸኳይ ነው ያሉት። ሌላ አማራጭ አለ ብለውሻል? እንዲህ ከዚህ ከኦፕሬሽኑ ሌላ ወይም ደግሞ ውጭ ሀገር ሄዶ የሚሰራ ነገር ወይ እዚህ ሀገርም ሆኖ ደግሞ የሚሰራ ነገር ግን ዋጋው ከፍተኛ ስለሆነ እናንተ ይህንን አማራጭ ብቻ የተጠቀማችሁበት ሌላ አማራጭ ኖሮ ማለት ነው አለ? አይ የለም፣ በቃ አሁን ይሄ በፊት ተከፍቷል እና ባድ ነገር ነው ውስጥ ያለው ፕላስቲክ ነው። የኔ የተፈጥሮ ወጥቷል፣ ፕላስቲክ ነው አሁን ያለው ቱቦ። እሱ ደግሞ ያው እየተበላሸ ይመጣል። አሁን እስቲ ቧንቧው እንደ ልብ ደም ማዘዋወር አይችልም ከዚህ በኋላ። መጀመሪያ ባይከፈት ኑሮ እኔ ከተሰራው በኋላ የመጣ ቴክኖሎጂ አለ በደም ስር ምናምን የሚከፈት እዚህም ሀገር ማለት ግን ያም ማድረግ አይቻልም። ለምን መጀመሪያ ተከፍቶ ወጥቷል የነበረ፣ አሁን ይሄ ቀጥታ ከፍቶ ማውጣት ነው በቃ የሚሆነውና ሌላ አማራጭ ክፍያው እስከ 400 ሺ ነው ያሉኝ። ሌላም ወጪ እንትን ሳይጨምር ማለት ነው እስከ 400 ሺ ነው። ያም ማድረግ ደግሞ አልችልም፣ ከአቅሜ በላይ ነው። ድንገትም ነው አስቸኳይም ነው እና እርዱኝ እላለሁ፣ ወይም በእግዚአብሔር ስም እርዱኝ። ከአቅም በላይ ስለሆነ ህይወቴን ታደጉልኝ፣ ድንግል ማርያም ስም ማጸናችኋለሁ። ከህም ከአቅም በላይ የሆነ ነገር ነው፣ አስቸኳይ ነው። እንዲህ ጊዜ ሰጥተህም እንትን የምትለው አይደለም እና ማለት እንዲህ በቶሎ ካልተቀየረ ደግሞ ሌላ ነገር ነው የሚሆነው። እስቲ የባለቤትሽ ሁኔታ፣ የቤተሰብ ሁኔታ ንገሪኝ። በዚህ በአንቺ ህመም ዙሪያ እንዴት ነው ትርክም ያለው ሁኔታዎች? ያው ቤተሰብ እሱ በጣም እግዚአብሔር ይመስገን
እግዚአብሔር መልካም ሰው ሰጥቶኛል። በጣም ይንከባከበኛል። በቃ ለኔ ያስባል፣ ይጨነቃል። እኔ ለማትረፍ ነው ሁሉም የሚረባረበው። እሱም እንደዛ እና በጣም ተጨንቆ ነው ያለው እሱ ራሱ። እግዚአብሔር ይማርሽ። ስልክ ቁጥር፣ የባንክ አካውንት፣ አንቺን ለመርዳት የሚፈልግ ሰዎች ስልክ ቁጥርና የባንክ አካውንት ስለሚያስፈልግ እሱን ደግሞ እስቲ ንገሪኝ። የንግድ ባንክ ነው አካውንት የከፈትኩት። እሺ። 1017 31 51 79 2 ስልክ ቁጥርሽ ደግሞ ያንቺን ስልክ ቁጥር የኔ 0910 64 68 90 ሌላ ደግሞ ከፈለጉ እንደ አማራጭ 0922 16 32 66 እመቤቴ፣ ስለነበረን ቆይታ እግዚአብሔር ስሙ የተመሰገነ ይሁን። ምሕረቱን ይላክልሽ። በደንብ በተሻለ የጤንነት ሁኔታ እንደምንገናኝ ተስፋ አድርጋለሁ። እግዚአብሔር ከአንቺ ጋር ይሁን። እሺ። አሚን። እኔም አመሰግናለሁ ለምትረዱኝም ለምትተባበሩኝም እግዚአብሔር በሰፊው ይስጣችሁ። አመሰግናለሁ።